ቆየት ያሉ መኪኖች ላይ አብዛኛው ጊዜ የምናገኘው ችግር ቢኖር የሞተር መሞቅ ነው ለዛ ደግሞ ተጠያቂ የሚሆነው ሞተር ውስጥ ያለው ሙቀት እንዲቀንስ የሚያደርገው የኩሊንግ ሲስተሙ ነው ሙቀት የሚያስቸግረን ከሆነ የመጀመሪያው ምክንያት የሚሆነው ራዲያተራችን ውስጥ የምንጨምረው ውሃ ትክክለኛ ኩላንታ ለመሆን የመጀመሪያው ምክንያት ሊሆን ይችላል ወይም ደግሞ ንጹ ውሃ ንጹ የቧንቧውን ውሃ መጠቀም ማለት ነው እሱን ውሃ መጠቀም ኖርማሊ የምናገኘውን ውሃ አምጥተን ራዲያተራችን ውስጥ በምንጨምርበት ጊዜ የተወሰኑ ጊዜያቶች ሊሰድ እንጂ በኋላ ላይ ባክፋየር የሚያደርገው በጣም ብዙ ችግሮች አሉ ከነዚ ውስጥ መካከል ትልቁ ጉዳት ምንድን ነው ዝገትን በሞተራችን ውስጥ ማምጣት ነው ስለዚህ ዋተር ፓምፖች መዛግ ይጀምራሉ የዋተር ፓምፕ ብሌዶች ኮሮድ እየሆኑ በመጡ ቁጥር እየዛጉ በመጡ ቁጥር ምን እያለ ነው የሚመጣው ፐርፎርማንሳቸው እየቀነሰ እየቀነሰ ነው የሚመጣው ፕላስ ደግሞ የዛገው ስብርባሪ ምናችን ውስጥ መግባት ይጀምራል ኢንጂናችን ውስጥ ሞተራችን ውስጥ መግባት ይጀምራል እነዛ ቺፖች ደግሞ ሌላ ዝገት ያመጣሉ ኤክሴትራ እንደዛ እያለ ሙሉ ሞተራችንን የማሰጣት ሁኔታ አለ ሌላኛው ደግሞ ተጎድ የሚሆነው ራዲያተራችን ነው ስለዚህ የራዲያተር ውስጥ ያሉት ፊንሶች ዛጉ ማለት ምን መሆን ይጀምራል መዘጋጋት ይጀምራል ተዘጋጋ ማለት ደግሞ በስርዓት ኩላንታችን መስራት ያለበትን ስራ መስራት አይችልም ወይም ደግሞ ራዲያተራችን ኢንጂኑን ወርኪንግ ቴምፕሬቸር ላይ የሚሰራበት ቴምፕሬቸር ላይ የማድረስ ሁኔታ አናገኝበትም ማለት ነው ይህንንም መቅረፍ የሚቻለው እነዚህን ዩኒክ የሆኑ ኩላንት ተብሎ ለሞተሩ ማቀዝቀዣ ተብሎ የተሰሩትን ፕሮዳክቶች የመጠቀምና ያለመጠቀም ጉዳይ ይሆናል ማለት ነው እነዚህ ኩላንቶች እንደምናውቃቸው የራሳቸው የከለር አይነት አላቸው ፒንክ ከለር ያለዋለ አረንጓዴ ከለር ያለዋለ እነዚህ እየራሱ የሆነ ሚኒንጎች ይኖሩታል ዋናው ነገር ግን ያለብን እነዚህ ኩላንቶች ለምን ከውሃ ተለዩ ነው በውስጡ የአንቲረስት ኬሚካሎች አሉ አንቲረስ ኬሚካሎች ማለት ይሄ ውሃ መጥቶ ከነዚህ ሜታሎች ጋር ኮንታክት ባደረገ ቁጥር ረስትን ፎርም የማድረግ ሁኔታዎች አይኖርም ማለት ነው ለዛ ነው ኢንጂናችን ኮምፕሊትሊ ራዲያተሩ ቢሆን የኢንጂን የዋተር ጃኬቶቹ ሰርፌሶች ሙሉ ንጹ መጀመሪያ ላይ እንደተሰሩት ሆኖ እንዲቆዩ የነዚህን ኩላንት መጠቀም ግዴታ የሚያደረግብን እሱ ነው ሁለተኛው ደግሞ አንቲ ፍሪዝ የምንለው ነው በእኛ ሀገር ላይ የናክር እንኳን አስቸጋሪ አይደለም ግን በውጭ ሀገር የሚኖሩት ላይ ምናለ ቅዝቃዜ ስለሚኖር ኩላንቱን ወደ በረዶነት እንዳይቀየር የሚከላከሉ ኬሚካሎች ናቸው ማለት በጣም በሎ ቴምፕሬቸር ኩላንት ወደ በረዶነት መቀየር አይችልም ማለት ነው ስለዚህ መኪናችን ላይ ስንጠቀም ሪኮመንድ የሚደረገው አኗዋላችን በሚያዘለን የኩላንት አይነት እንድንጠቀም ና ኢንጂናችንን ሞተራችንን ረጅም እድሜ እንዲኖረው ብናደርገው ዛሬ ኢንጂን ኩላንት ቴምፕሬቸር ሴንሰርን አንድ ላይ የምናይሆናል ማለት ነው